የመጀመሪያው 45 ሲዳማ ቡና ጎል አስቆጠረ። ፋሲል ፈጣን መልስ ሰጠ። ኦኬ የተመለሰው ኳስ ያለም ጥርጥር ኪፖሩል ወደ ጎልነት ቀይሮታል። በጣም አስደናቂ ኳስ። የሀዲሳኝ ወሳኝ ሰዓት ላይ ሮሪ ሲዳማ ሮሪ ሲዙን ሁለተኛ ድል ለማግኘት በጣም ብዙ ትግል ይጠብቃል። ኪፕሮል ናትናኤል ላሴሮን አለፈ። አንድ ለአንድ አንተነጋ ኪፕሮል ሌላ ግሩም ጎል አቀብሏል በዛብህ። አሁን ደግሞ ሌላ ሁለተኛ ጎል ናይት ቆንጆ መልሶ ማጥቃት። የመጀመሪያ ንክኪው የራሱ የኪፕሮል ነው። ናትናኤል ላሴሮን ኪፕሮል መቆጣጠር የሚችልበት ምንም አይነት ፔስ አልነበረውም። ቢኒያም በመጠኑ 5-53 ለመቆየት መዘግየቱ አይበልጥ ለኪፕሮል ጥሩ አንግል የሰጠው ይመስለኛል። ሴድ አንተነ ሮጧል፣ መቆጣጠር አልቻለም። ቢኒያም ሮሎስ ባጠበበት አንግል ነው ጎል የተቆጠረ። ከወልቂጤ ከተማ ጋር 0-0 የተለያዩበት ጨዋታ ነው። አሁን ከመስመር ኳስ ይዞ ለመግባት እንደገና ርቀት ላይ ሁለተኛ ጎል አስቆጥሯል። የሲዝኑን አራተኛ ጨዋታን የተመለከት ነው ያልመኳኔት ዮብ ማቲያስ ከኪፕሮል እዮ በመጠኑ ኪፕሮል ለመቆጣጠር በጣም የቸገረ ይመስላል። ኦልሞስት ጥሎት ከሄደ በኋላ ጠንካራ ኳስ ነው። ከድሚቃቸው ፊት መጠኑ የነጠረ ይመስላል ኳሱ ጎቡ ጎቡ ስቲል ጎቡ ጌትስ ዘ ሰከንድ ጎል ኦፍ ዘ ቲም That is Michael Kopurun. He's been knocking and asking questions and sitting at the good places. He makes his team ignite even more. That is this man, Michael Kopurun. After all is done. And Batten, Kachwata, Chengizikazer, Mulet Matosin, Sound of the Sosmatosin. የተሟለ ኳስ ገብ ነው ሳጥን ውስጥ። አሁን እንደገና ሌላ ኳስ ምናልባትም አስቆጠሩት። ማይክል ኪፕሮል ድንቅ የመልሱ ማንሰራራት ነው። ሁለት ተቀያሪዎች የፈጠሩት ተጽዕኖን በሚገባ ነው የተመለከት ነው። አቤኔዘር ቆንጆ ሩጫ ለደስታ ዮሐንስ ኮፍ ሳይድ አምልቶ የሄደበት ኳስ ቆንጆ ክሮስ። ሄኖክ አርፊጮ ለማን ነው ኳስ ነው የተወም? ኦኬ የሌላ የትኛው ተጫዋች እንዲከላከል ነው የተወው? ከጀርባ የመጣውን ኳስ በሚገባ ነው ኳሱን ወደ ሳጥን የመለሰው። And the defense force needs the win by all things necessary. Now another moment, just they get it. Sidama Bune at the additional time. They've gotten the most important goal. Bune will be 18 points. They'll just move a spot up from a 9 to 8th and log. Rather now they'll be on 18 points, so they don't move at all. This ምንችልበት ድል ያለ ይመስለኛል። ምናልባት ሁለተኛ 45 ይበልጥ ፌቨረብል የሆነ አየር ጸባይ ሲኖር ይበልጥ ጨዋታው ፔስ ሊኖረው ይችላል የሚል እምነት አለ። በሲዳማ ቡና በኩል በተለይ ከኳስ ውጭ እንደማሳልፋቸው ስህተት ይርነቃቸው ጌዳኔ በእግሩ ኳስ ለመጫወት የሞከረበትን ሰዓት ኪፕ ሲዳማ ቡናዎች ጎል የሚቆጠር አይመስልም ነበር በዚህ ጨዋታ መኳንንት ሲዳማዎች መጨረሻ ጎል አግኝቷል። ነቃቸው በዚህ ደረጃ ይሳሳታል ያልጠበቁ ምክንያት ኳሱ ሳባር ሶል ረስት ን ፒስ ኬተ ተርን ኢስ ኦን ደ ሙቭ አስ ኮፕሩል ሰንዘ ክሮስ ኦልሞስት ኖ ጎል ማይ ጉድነስ ኮፕሩል አስ ፎርስት ማተርስ ፎር ሻሺሚኒ ሲቲ ቱ ስኮር ን ኦን ጎል. He was on the good run, had control of the ball too. A great turn from that man, his own goalkeeper. Still a situation. Michael Kopurun hits the crossbar. What are the uprights? He's done every trick right. Had the option to cut it back. Seems to have gotten a better view. Just could not